በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ቦታ ከመሰረቱ ቀደም ሲል ከሶስት ዓመታት በፊት ማለትም 2013 ዓመተ ምህረት ጥቅምት ላይ ለአዲስ አበባ ካቢኔ በደብዳቤና በብዙ ሕዝብ ጣምራ ፊርማ ላፍቶ ያሬድ ሜዳ ማለትም ወደ ላፍቶ አካባቢ ያለውን ማህበረሰብ አስተባብረን ፊርማም ተደርጎ በዚያ ምክንያት ለአዲስ አበባ ካቢኔ ወይም ደግሞ ለክብርት ከንቲባዋ ጥያቄ ቀርቦ ነበረ። ነገር ግን እግዚአብሔር ሲፈቅድ ከሁለት ዓመታት በኋላ ተፈቅዶ እሱም ያ የተጠየቀው ቦታ ህዝቦቹ በነቂስ ወጥተው አቤቱታ አቅርበው የጠየቁት ቦታ መንግስት ለተለያዩ ማስፋፊያዎች ፈልጎት ስለነበረ፣ ነገር ግን የተወሰነው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሌሎቹ ቤተ እምነቶች የተፈቀደው ቦታ ግን መቅረስ ስለሌለበት ካለን የተጣበበ ቦታ መካከል በዚሁ ቦታ ላይ እንዲሁም በዚህ በማዶ ላይ ባለው ፋብሪካ እንዲሁም በአካባቢው ወጣቶች ታጥሮ ተይዞ የነበረ ይዞታ መንግስት ለጊዜው የቀስ ብላችሁ ማስፋፊያና ይካተትልኝ መጠየቅ ትችላላችሁ፣ ነገር ግን ለጊዜው ታቦቱ መጥቶ የሚያርፍበት 2000 ቦታ ከሱ ላይ ፈቅደናል በሚል ተፈቅዶ በካቢኔው በመምጣቱ እንግዲህ ያንን ከተረከብን ጀምሮ ከየካቲት 29 2015 ዓመተ ምህረት ተፈቅዶ እኛም ደግሞ በአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ መልካም ፈቃድ ኮሚቴዎች ተዋቅረው ይህንን ጉዳይ እንድታስፈጽሙ ከዛሬ ጀምሮ መሄድ አለባችሁ በሚል ተልዕኮ ከተሰጠን ከዚያች ቀን ጀምሮ ሰፊ ጥረትና ሩጫ ስናደርግ ቆይተን እግዚአብሔር አምላካችን እንደፈቀደና እንደወደደ ከነሐሴ እስከ መስከረም ባለው ውስጥ ቤዝማፑ እንዲሁም ደግሞ ካርታው ተሰርቶ ታቦተ ሕጉ ወደዚህ ቦታ መጥቶ እንዲገባ ከብፁዕ አቡነ ሄኖክ በተላለፈው መመሪያ መሰረት እንግዲህ የሚያዩዋትን አነስተኛ ማረፊያ የሆነች ጎጆ በሁለት ወራት ውስጥ ተረባርበን የአካባቢውን ማህበረሰብ በማነሳሳት በማነቃቃት መጀመሪያ ላይ ብዙ ብዥታዎች፣ ብዙ ዥንብሮች ነበሩ። ነገር ግን የአካባቢው ማህበረሰብ ደግሞ ነገሩ በደንብ ከገባው በኋላ በደንብ ከኛ ጋርም ሰፊ ውይይት ከተደረገ በኋላ መጠነ ሰፊ የሆነ እገዛ ተደርጎልን ህዳር 21 የእመቤታችን መታሰቢያ በዓል ዕለት ታቦተ ቅዱስ ገብርኤል በብፁዕ አቡነ ሄኖክ መልካም ፈቃድ መጥቶ ወደዚህ ወደ መንበረ ክብሩ ገብቷል ማለት ነው። ከዚያ በኋላም በተጨማሪ እንደገና ታህሳስ 21 በወሩ ደግሞ የቅዱስ ዑራኤል ታቦት መጥቶ እንዲሁ በወሩ ደግሞ ለሁለተኛ ተደግሟል ማለት ነው። አሁንም ጥረታችን በዚህ አላቆምንም። ለሶስተኛ ጊዜ በተመሳሳይ በወሩ እንደገና ደግሞ ታቦተ ቅዱስ ኪዳነ ምሕረት ተሰጣን አምጥተን አስገብተናል። እንግዲህ እግዚአብሔር አምላክ እንደወደደና እንደፈቀደ መጠን ይህንን ከማድረግ በተጓዳኝ ደግሞ የተለያዩ ልማቶችን ለማድረግ ጸበልም ለመቆፈር ሞክረን ነበረ። ነገር ግን ቦታው በይካተትልኝ ጠይቀን ገና ስላልተፈቀደልን ሂደት ላይ ስለሆነና እንዲሁም ደግሞ በተጨማሪ ቀደም ሲል የነበሩ እዚህ አካባቢ ቤቶች እዚህ መሀል ላይ እንደምናያቸው ስላሉ እነሱም ከመንግስት ጋር ባደረግነው ስምምነት መሰረት ትግስት አድርጉና ቦታ ሲገኝ እናነሳቸዋለን። ሰዎች ናቸው፣ መቼም ዛሬ በዕለት ተነሱ ተብሎ የትም አይጣሉምና ትግስት አድርጉ። እንግዲህ እግዚአብሔር በፈቀደ ሰዓትና መንግስትም ደግሞ በገባው አግሪመንት መሰረት ተለዋጭ ቦታ አዘጋጅተን እናነሳለን። በዚህ መልኩ ማስፋፊያችሁን ታደርጋላችሁ ስለተባልንና እስካሁን ቤቶቹም ስላልተነሱ እንዲሁም ደግሞ የተለያዩ ጫፍ አካባቢ በወጣቶች የተያዙ የተወሰኑ ቤቶች ቦታዎች ስላሉ በእነዚህና በእነሱ ምክንያት ሰፋ ያለ ልማት ለማድረግ አስበን ምንም አይነት ፈቃድ ማግኘት አልቻልንም። እነሱ መጀመሪያ መነሳት ስላለባቸውና የህዝቡም ርብርብ ስለሚጠይቅ እንዲሁ በፒቲሽን ህዝቡም ደግሞ ፈቃደኝነቱን መጠየቅ ይኖርበታል የሚል መመሪያም ስለወረደ
እነዚህና የመሳሰሉት በመኖራቸው ምክንያት አሁን ባለው ሁኔታ ምንም የመጣንበት ርቀት ጥቂትና አነስተኛ ስራ ነው ተብሎ ባይታሰብም ከዚህ በተሻለና በበለጠ ለመንቀሳቀስና ልማቱን ለማፋጠን ግን በቀጣይ ልንሰራቸው ያሰብናቸው ስራዎች መጠለያ እንደሚያዩት በእውነቱ ሰሞኑን ጸጋ የበዛላቸው አንዳንድ አባቶችም መጥተው እንደው የማጥመቅ የጸበል አገልግሎት እያደረጉ ነበረ። ነገር ግን ዝናብ እየዘነበ በእውነቱ በሚያሳዝን ሁኔታ ህዝቡ ዝናብ እየተቀጠቀጠ ነው ቁሞ ስርዓቱን ሲያካሄድ የነበረው። ይሁንና እግዚአብሔር ወደ መልካም ቀይሮት ዝናቡ ጸበል እንደሚሆን እምነታችን በመሆኑ ህዝቡ ተቋቁሞ ችሎት ነው ሲያሳልፍ የነበረው። በመሆኑም እንደዚህ አይነት ነገሮች እንዳይከሰቱ ህሙማን ስለሚኖሩ እንዳይጎዱ በቅዝቃዜና በዝናብ መጠለያ ስለሚያስፈልግ መጠለያ እንግዲህ እዚህ ጋር ሞክረናል። ግንባታ ፈቃድ ሁሉም አጠቃላይ ልንሰራቸው ያሰብናቸው ልማቶች ካቴድራል ወደፊት የሚሰራውን ካቴድራል ጨምሮ በአጠቃላይ ለማዕከል ቀርቦ በዚህ መሰረት ነውና ፍቃድ የሚሰጠው። በወረዳና በክፍለ ከተማ ደረጃ መስጠት የምንችለው ፍቃድ ከዚህ በላይ የዘለለ ስለማይሆን መጠነ ሰፊ ችግሮች ናቸው ያሉት። እንዲሁም በተጨማሪ ሰንበት ትምህርት ቤትም አዳራሽ ያስፈልጋል። ህፃናት ቢያዩዋቸው ዝናብ እየመታቸው በበጋው እንደመጣንም በአቧራ ላይ ቁጭ እያሉ ነው። በእውነቱ በሚያሳዝን ሁኔታ ህፃናቱም የሚማሩት አዳራሾችንና የመሳሰሉ ስራዎችንም ለመስራት ብዙ እቅድ አቅደን እዚህ ጋር ፈለቀ ጸበል ስላለ እሱን በደንብ አድርገን ምንጩን በማበልጸግ ተባርኮ በአግባቡ ቤቶች ተሰርተው በደንብ ሆነው በተሟላ ሁኔታ የጸበሉ አገልግሎት እንዲሰጥ እሱንም በእቅድ ደረጃ ይዘናል። ለዚህም እንግዲህ ማኅበረ ምዕመናን ወምዕመናት ከጎናችን እንድትቆሙ እንጠይቃለን። ቤተክርስቲያኑ መጠነ ሰፊ ችግሮች አሉበት። እነዚህን ችግሮች ቀርፈን ደግሞ ወደ ተሻለ ከፍ ወዳለ ደረጃ ለማሳደግ ሰፊ ፕሮግራሞችን ወይም ፕሮጀክቶችን ቀርጸን እየተንቀሳቀስን ነውና ለዚህ ያግዘን ዘንድ የባንክ አካውንታችን በኢትዮጵያ ንግድ ባንክ ላፍቶ ያሬድ ሜዳ ብሔረ ጽጌ ደብረ ምሕረት ቅዱስ ገብርኤልና ቅዱስ ኡራኤል በሚል በክፍለ ከተማ ቤተ ክህነቱና በደብሩ የሚንቀሳቀስ የጋራ አካውንት አለን። 1059641513 3 እደግመዋለሁ። 1059641513 3 በዚህ አካውንት እንግዲህ ሁላችሁም የተቻላችሁን ሁሉ ርብርብ እንድታደርጉልን በቅዱስ ገብርኤልና በቅዱስ ኡራኤል ስም እጠይቃለሁ። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። አካባቢው የት ነው ለሚለው ላፍቶ ክፍለ ከተማ ሳሪስ አካባቢ ብሔረ ጽጌ ከመናፈሻው 50 ሜትር ገባ ብሎ ነው ያለው። ብሔረ ጽጌ ያሬድ ሜዳ ደብረ ምሕረት ቅዱስ ገብርኤል ይባላል። ለብሔረ ጽጌ መናፈሻ ሁላችሁም እየመጣችሁ ልትጎበኙ ትችላላችሁ። ክቡር ሊቀ ትጉሃን ባይታዊ ገብረ መስቀል ወደ መድረክ ይምጡልኝ። የእማማ ሚዲያ ፕሮግራም የምትከታተሉ ይህ ቦታ እንግዲህ በብሔረ ጽጌ አባታችን አድራሻውንም ባንክ ቁጥሩንም ታሪኩንም እንዴት እንደተመሰረተ ነግረውናልና ይህን ቦታ ብችሉ መታችሁ እንድታዩት፣ ባችሉ ደግሞ አሻራችሁን በማሳረፍ አዳዲሷን ቤተ ክርስቲያን ማሳደግ እንድንችል በጋራ በመላው ዓለም የምትገኙና ይህንን ሚዲያ የማማ ሚዲያን የምትከታተሉ ሁሉ አሻራችሁን በማሳረፍ የቅዱስ ገብርኤል ወዳጆች፣ የቅዱስ ኡራኤል ወዳጆች፣ የቅድስት ኪዳነ ምሕረት ወዳጆች አሻራችሁን በዚህ የባንክ ሂሳብ ቁጥር በመላክ ይህን ቦታ እንድንለውጥ እንድናሳድግ ቅዱስ ገብርኤል እንዲፈቅድልን ሁላችሁም ልማዱ ያላችሁ በተለይም ደግሞ እውቀቱም ገንዘቡም ሀብቱም ንብረቱም ያላችሁ ሰዎች አውቃለሁ፣ አዳዲስ ቤተ ክርስቲያን ሲተከል አይታችሁ እየሄዳችሁ ምን እንደምትሰሩ አውቃለሁና ይህንን ሚዲያ አይታችሁ
ቦታውን መጣችሁ እንድታዩት ጋብዛለሁ። ሰው የሚጋፋበት ብር የተረፈበት ሳይሆን እንደዚህ ገና የሚጀመሩ ገና የሚወጣኑ አዳዲስ ቤተክርስቲያኖችን ከህዝቡ ጋር ሆኖ ድጋፍ ሆኖ መስራት ስለሚያስፈልግ ነውና የቅዱስ ገብርኤል የቅዱስ ዑራኤል የቅድስት ኪዳነ ምሕረት መልእክትና ጥሪ ነው። ይድረሳችሁ። አመሰግናለሁ። እግዚአብሔር ያገልግሎት ዘመናትን ያርዝምልን። እግዚአብሔር ያክብርልን በሏቸው። እግዚአብሔር ይስጥልን። እግዚአብሔር አምላካችን የሰማነውን በልቡናችን ያውልብን ያሳድርብን። ከክፉ ነገር ሁሉ ይሰውረን። ከመላኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት ያድርግልን። እንዲሁም ለዓለም ሁሉ የምንሰማው ችግር ነው፣ የምንሰማው ጦርነት መተላለቅ ነውና ይህን ሁሉ ወደ መልካም ነገር ቀይሮ እግዚአብሔር አምላካችን ወደ ስምምነት፣ ወደ ሰላም፣ ወደ ፍቅር ይቀይርልን። ተረፈ ማልቱን በሰላም አስፈጽሞ መልካሙን ሌሊት እንዲያመጣልን የአምላካችን ቅዱስ ፈቃዱ ይሁንልን። ከመላኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። አቡነ ዘበሰማያት ነው።